ቤት የነጻ መውጣትና የፈውስ አገልግሎት እሁድ ሰኔ 20 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ ሰኔ 22 ሙሉ ቀን የእግዚአብሔር ቃል ይሰበካል። ብዙዎች ካጋንንት ስራት ነጻ የሚወጡበት፣ የታመሙ ፈውሳቸውን የሚያገኙበት፣ ጌታ በቃሉ ብዙዎችን የሚያጽናናበት ልዩ የትንቢት የነጻ መውጣትና የፈውስ አገልግሎት ለደከማችሁ መመለስ ለምትፈልጉ ከእግዚአብሔር ጋር በኃይል መቀጠል ለምትፈልጉ አዳኝ ታዳጊ ለቤተሰቦቻችሁ መሆን ለምትፈልጉ የምስራች እግዚአብሔር የእንደገና አምላክ ነው። መሰውያ ከፈረሰ ድል የለም፣ አሸናፊነት የለም፣ ስኬት የለም። እግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 26 ቁጥር 41 ላይ እንደዚህ ብሎ ይናገራል፣ ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ስጋ ግን ደካማ። በጣም ነው የምታቃጥለኝ። ስትወጣ ስገባ ታያት ሁሉ አራለው ወይ ታራለህ? ምንድን ነው ያረከው? ንገረኝ። አንከራተትከው? ምን አረከው? ከጣሪያ ላይ ጣልኩት፣ ልገለው ነበረ። ስንት ሆናችሁ ነው ላዩ ላይ የተቀመጣችሁ? ስድስት ነን እኛ። ዋና አለቃችሁ ማን ነው? እባብ ያዘን ነው። ዛሬ እንገለው ነበረ። ትላንትና ስናዞረ ቆይተን ወደ ቤት መለስ ነው። ስማ፣ ሰዓት አልቋል። ምንድን ነው የሚያመው? ይሄ ኩላል፣ ሁለቱ ኩላሊቱ ፌሎ ነው። ፌሎ ነው። በኢየሱስ ስም አዲስ ኩላሊት ይገጠማል። በኢየሱስ ስም አዲስ ነገር አሁን ይሆናል። አሜን አሜን። ናተራመት ተሸክሞት የመጣውን ፍራሽ ያዝና እንደዚህ ብድግ አድርገው እዛ ጋር አሜን። አንተ ሚሊዮነር እንደምትሆን ታውቃለህ? አዎ። ግን የሚገርመው ነገር ብዙ ነገር ተዘግቶብሃል። አራት ዓመት ሙሉ የኢንቨስትመንት ፍቃድ አለኝ። አንተ ምን አለ? ኢንቨስተር ነህ አለው ጌታ። አራት ዓመት ሙሉ ግን የኢንቨስትመንት ፍቃድ አውጥታ የኢንቨስትመንት ፍቃድ አውጥቻለሁ። ይሁን እግዚአብሔር አምላክ ስሙ የተባረከ ይሁን። 700 ሰው አደራጅቻለሁ። የከበረ ማዕድን ነው የሚሰራው። 700 ሰው አደራጅቻለሁ። የከበረ ማዕድን ነው የሚሰራው። የከበረ ማዕድን ላይ ኢንቨስትመንት ፍቃድ አውጥታ ይጨርሷል። ይሄ ሁሉ ዶክመንት ተዘግቷል፣ ተዘግቷል። ጠላት እንዲወደቀ አንተ ግን እግዚአብሔር እንደዚህ አነሳ። አሜን። ምን ያላረኳት ነገር አለ? ፊታ ማዕድ አመጣሁበት። ጨጓራ፣ ስኳር፣ ኩላሊት፣ ልብ በአስቸኳይ ልቀቃትና ስማትና ትውከት ይዞት ታሞ በቃ ሊሞት ደርሶ ሆስፒታል ወሰድኩኝ። ስንት ቀን ሆኖታል አሉ። ሶስት ቀን ሆኖታል ስል ጊዜ አይ ይሄ ልጅ ሶስት ቀን ድረስ ምን ትሰራለች? አሁን በእኔ ላይ ችግር ልታሳብቡ ነው እንደ ይሄ ልጅ አስቆጡታልን ሐኪም ቤት ኦልሬዲ በቃ ልጁ ሞቷል። የሞተን ሬሳ እንደዚህ አድርገን ነው ይዘን የመጣ ነው። እንደዚህ አድርጌ ነው የመጣውስ። ከዛ ሰው ሁሉ እንደዚህ እያየን ነበረ የሞተ ስለሚመስላቸው ማለት ነው። እግዚአብሔር ሰው መጣና እኔ ልጄን እንደዚህ ሬሳ አድርጌ ያዝኩት እንደዚህ አስነካሁት። ከዛ ካስነካው በኋላ ወዲያውኑ ልጁ ነፍስ ዘራና እንደዚህ ያለበትን ማየት ጀመረ። ከዛ ጨከንኩኝና እኔ ኦፕራሲዮን ከምሆን ወደ ጌታ ሄጄ እኔ ነፍሴን ለኢየሱስ ሰጥቼ ልሙት ተሎኩ። እዚህ የእግዚአብሔር ሰው ቃል ሲያወጣ መንፈሱም ከኔ ላይ ለቀቀ። እኔ ያሞት ጠጠር አለብሽ ነው የተባልኩት። እና ልትደረጊ ነበር? አዎ። እዚህ መጥተሽ አጋንንት ከላይሽ ላይ ጮኸ? አዎ። አጋንንቱ ሲወጣ በሽታውም ጠፋ? በቃ ጠፋ፣ ጠፍቷል። በዚህ ዕለት እግዚአብሔር ለምድራችን ቀብቶ የሰጠን የእግዚአብሔር ሰው ነቢይ ደረሰ ላቀው እናንተን ያገለግላል። የትንቢት የነጻ መውጣትና የፈውስ ልዩ ፕሮግራም ነው።